ቀለል ያለ የክፍለ ጊዜ አጠቃቀም። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ከዚህ በፊት እንደምታውቁት ምርጥ የክፍለ ጊዜ አወጣጥ ብለን ከዚህ ቀደም አንድ ምርጥ ቪዲዮ ሰርተንላችሁ ነበር። ነገር ግን ዛሬ ይህን እንደ ሁለተኛ ክፍል ተመልከቱት። እጅግ በጣም የሚጠቅም ምርጥ ቪዲዮ ነው። ቀለል ያለ የክፍለ ጊዜ አጠቃቀም እስከ ትምህርት ቤታችሁ የሚጠቅማችሁ ነው። ይህም ምንድን ነው ብትሉ በሶስት ከፍለ ነው ይዘናል። እሱም ከትምህርት ቤት በፊት፣ በትምህርት ቤት እናም ከትምህርት በኋላ የምታደርጓቸውን ምርጥ ነጥቦችን እናነሳላችኋለን። እስከ መጨረሻው አብራችሁን ቆዩ ያልኩኝ፣ ይህ ቪዲዮ ለብዙ ተማሪዎች እንዲደርስ ላይክ ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁ ደግሞ ቻናሉን ሰብስክራይብ ማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ቪዲዮ። ከትምህርት ቤት በፊት ማድረግ ያለባችሁ ነገር ስፖርት ወይም የአካል ብቃት እንቅስቃሴን ማድረግ። ይህ ለምን ይጠቅማል ብትሉ ጭንቅላታችን ፈጣን እንዲሆንና እጅግ በጣም ትኩረትን እንዲያገኝ ይረዳዋል። ይህ ደግሞ በጭንቅላታችን ውስጥ ኢንዶርፊን የሚባለው ንጥረ ነገር በመጭንቀት ነፃ እንድንሆን ያደርገናል። ስለዚህ ስፖርቶችን መስራት ልመዱ፣ ንቁና ብርቱ ትሆናላችሁ። ይህ ስታደርጉ በትምህርት ቤት ላይ ስትሄዱ በጣም በንቃት እንድትከታተሉ ያደርጋችኋል። ስለዚህ ስፖርት ስሩ። ትምህርት ቤት ደግሞ ምን ማድረግ አለብን? በትምህርት ቤት ላይ ስትሄዱ ወይም ትምህርት ላይ ስትከታተሉ ትኩረት ወይም አቴንሽናችሁን መስጠት በሚያስተምራችሁ ትምህርት ያንን ትምህርት ለመቀበል ትኩረት የግድ ያስፈልጋችኋል። በትኩረት የምትማሩና በንቃት የምትከታተሉ ከሆነ በትምህርት ውጤታችሁ ላይ እጅግ ከፍተኛ ውጤትን ታመጣላችሁ። ይህም እንዴት ነው ብትሉኝ፣ በትኩረት ከተማራችሁ በኋላ መጽሐፋችሁን ስታነቡ ያ አስተማሪ ወይም ያስተማራችሁ ነገር እናንተን በጣም ይረዳችኋል ወይም ንቁ ያደርጋችኋል። እሱ ያስተማረውን ነገር እናንተ አንባችሁ ስትረዱ እጅግ በጣም በደንብ ይገባችኋል ማለት ነው። በዚህም ከፍተኛ ውጤትን ታመጣላችሁና ትኩረታችሁን መሰብሰብ። በትምህርት ቤት ላይ ሌላኛው ማድረግ ያለብን ነገር ከጓደኞቻችን ጋር መገናኘት። ይህም ለምን ይጠቅማል ብትሉ ከሆነ በትምህርት ቤት ላይ ከጓደኞቻችን ጋር መገናኘትና ስለ ትምህርት መወያየት። ይህ ስታደርጉ እነሱ የት ላይ እንደደረሱና በምን ያህል ሁኔታ እያነበቡ እንደሆነ ትረዳላችሁ። ይህን ስታገኙ ደግሞ እናንተ በንቃት ከእነሱ እኩል እንድትሆኑ ያግዛችኋል። ሶስተኛው ደግሞ ከትምህርት ቤት በኋላ ወደ ቤት ስትመለሱ ማድረግ ያለባችሁ ነገር አካላችሁ ደክሞ ስለሚመጣ ማንበብ የለባችሁ። ምክንያቱም በደከመ አይምሮ ወይም በደከመ ሰውነት ስታጠኑ ትምህርታችሁ ላይ ትኩረት ወይም ብቁ አትሆኑም። ስለዚህ ምን ማድረግ አለባችሁ? ትንሽ ኢንተርቴን ማድረግ ይጠበቅባችኋል። ለምሳሌ ደግሞ ቻት ማድረግ፣ ሌላው ደግሞ አሊያም ቲቪ ማየት፣ ራሳችሁን ማረጋጋት ወይም እንደገና ሪፍሬሽ ማድረግ ይጠበቅባችኋል። ይህን ስታደርጉ ሰውነታችሁ በጣም እየተረጋጋ ይመጣል። ስለዚህ ከዛ በኋላ ማንበብ። ስታነቡ ደግሞ ረጅም ሰዓት አለማንበብ። የምታነቡ ሰዓት እጅግ በጣም ውስን ቢሆን ተመራጭ። ምክንያቱም ጭንቅላታችሁ በንቃት የሚሰራው ከ25 ከ30 ደቂቃ ስለሆነ በደንብ በዛ ሰዓት ውስጥ ማንበብና እረፍት አድርጎ ወክ ማድረግ ካስፈለጋችሁ ቻት ማድረግ ይጠበቅባችኋል። ይህን ስታደርጉ እንደገና ሪፍሬሽ ስለሚሆን በጣም በንቃት ታነባላችሁ። ይህን ስታደርጉ ከፍተኛ ውጤትን ታመጣላችሁ ማለት ነው። ከዛ በኋላ ከቤተሰቦቻችሁ ጋር መወያየት ወይም መገናኘት። ይህን ስታደርጉ በተግባቦታችሁ ላይ ከፍተኛ አስተዋጽኦ አለው። ከቤተሰቦቻችሁ ጋር በደንብ ጊዜን ስታሳልፉ በጣም ተግባቢ ሰው ትሆናላችሁ። በመቀጠልም ከመተኛታችሁ በፊት ማንበብ ነው። ከመተኛታችሁ በፊት ማንበብ ደግሞ እጅግ በጣም ይጠቅማችኋል። ይህን ስታደርጉ ከሾርት ተርም ሚሞሪ ወደ ሎንግ ተርም ሚሞሪ መረጃችን እናስተላልፋለን። ወይም በአጭር ቋንቋ ከትንሹ የትውስታ ማህደር ክፍል ወደ ትልቁ የማህደር ትውስታ ክፍል እናስገባለን ማለት ነው። ይህን ስታደርጉ እጅግ በጣም ውጤታማ ትሆናላችሁ፣ ስኬታማ ተማሪም ትሆናላችሁ። ስለዚህ በደንብ ለማንበብ ሞክሩ። እነዚህን መንገዶች በጣም መጠቀም አለባችሁ። ሌላው ያልነገርኳችሁ ነገር ደግሞ ከዩቲዩብ ከእናንተ ካሪኩለም ጋር የሚገናኙ ቪዲዮዎችን ተመልከቱ። ይህ ደግሞ እጅግ በጣም ትልቅ ስኬትን ያመጣላችኋል። ከእናንተ ካሪኩለም ጋር የሚገናኙ ቪዲዮዎችን ባያችሁ ቁጥር ለዛ ነገር ያላችሁ እውቀት በጣም እየጨመረ ይሄዳል ማለት ነው። በዚህ ጊዜ ደግሞ ከፍተኛ ውጤትን ታመጣላችሁ። እንግዲህ ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮ እነዚህን ሶስት ነጥቦች አነሳውላችሁ። በዛ ውስጥም ደግሞ በጣም ብዙ ነገር ጠቅሼላችኋለሁ። አይሆፕ የዛሬው ቪዲዮ በጣም ጠቅሟችኋል ብዬ አስባለሁ። ለዚህ አስተማሪና ቁም ነገር ዚ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ይህን ቪዲዮ ለብዙ ተማሪ እንዲደርስ ላይክ ማድረጋችሁ እንዳትረሱ። ስለዚህ በሌላና በአዲስ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቸው ቻው።